ግን ላይሰም No! ከያዝከው ኤጌንስት ማይ ዊል ወይ ደግሞ ኤጌንስት ፍቃድህን ስለሚያንቀሳቅሰው የሚፈጠረው ስትሬች ትንሽ ህመም ይፈጥርናል። ካልሆነ ምንም ችግር የለውም፣ ግን ላይሰምህ ይሄ No! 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 My goodness! My goodness! ድምፁን አይተኸዋል እንዴት እንደጨመረ? Oh God! መልገው ወደዚህ ለትመጥልህ Oh my goodness! ሪላክስ አድርገህ አንገትህ አይ ድሮፕ ሪላክስ ዲስ ማስልስ እዚህ ጋር አሉ። ሰምተዋል ድምፁን ግን? How did that feel? Yeah, it's nice. Oh my goodness. እንዴ እሺ አይሲም ክፈትልኝ። እሱ አለ እዚህ ነው። ከዚህ በኋላ አትሞትም። ብትሞት እዚህ ጋር ነበር። እስካሁን ድረስ በቃ ከጠረፍኩ ከዚህ በኋላ ችግር የለም። ኮምፒውተሩ አጠገብ የወዳኛው ሪላክስ ባክ ወገቤን ላላ እጅ ያዘኝ ወገቤን ላላ እስቲ ሪላክስ አልታገኝ ተከሻን ለቀቃለሁ It's good. እንደዚህ አሁን የምትሰራው የተከሻ ነው። እጅህን ራስህን ያዘው። ሪላክስ አድርገው። ሊከብድ ይችላል። እኔ እንኳን ማንሳት ለመንሳት አይደለም። 90 ምናምን ኪሎ ነው። ለመንሳት አይደለም። እዚህ ጋር ያለው ስትሬች ለማድረግ ያዘው ተቆጥቶ ሪላክስ ለቀቅ እስኪ ለቀቅ እስኪ ሪላክስ ድሮ ትዝ ይለኛል አገር ቤት እንደዚህ ይደረጋለን። አሁን እስቲ እግርን ቼክ አድርገው። አሳልፈህ እግርህን ተቀመጥ። እንዴት እንደዛ? አዎ ወደዚህ ተቀመጥ። ወደዚህ አይ ነው ወደዚህ እግርህን እንደሱ አዎ ሪላክስ ነው። ሪላክስ አድርገው እስቲ ላላ ያዘው። ይሄ ማይለኛ ማሳጀር እንዴ? I'm going to charge you for that one. Relax አድርገው። ሪላክስ እኔ ትንሽ እንትኑ ማለት ወፈርኩ ብትልቅ ይክንሳና Take your time in, please. Thanks, son. ዘን እግርህን ወደዛ አድርገህ በደረት ስተኛ ትንሽ ወደ ኋላ ድሮፕ ዮር ሄድ ሪላክስ አድርገው። ይሄ ሪላክስ ድሮፕ አላድርገው። ናይስ አትያዘው፣ ትይዘዋለህ። ሪላክስ ድሮፕ አድርገው። ያዝከው ነው እዚህ ጋር ትይዘዋለህ። ለቀቅ እስኪ አትያዘው፣ ለቀቅ እስኪ አላድርገው። ጉድ ዚስ ዌይ ሪላክስ ድሮፕ ጉድ
I want you to breathe in and breathe out. አችልም እዚህ ጋር ተረጋግሽ ጎይ Okay. Breathe in and breathe out. Relax, breathe in and breathe out. ትይዘዋል አትያዘው ለቀቅ እስኪ ላላ ዝም ብለህ በቃ breathe out. ውስጥህ ላይ አየር አታስቀምጥ። Relax. አትያዘው እስኪ breathe out. Good. ይፈጋር አይደል? This one? Yeah. በጎንተኛው እንደዚህ አይተህ ወደዚህ ለዚህ I'm going to bend this one. Easy. I'm going to push it this way. ሳትነካው ቋ አለ እኮ ገና The other way. Relax. Stay. Felt it, right? ወደ ላይ አይተኛ ጨረስ ነው እንደዚህ This one, right? You're going to feel your hips, let the cargo. You'll be feeling your hips. Everything is connected. And may I borrow this one? Put your head. Yeah. Get a relax, go. Nice. Your head. እግርህን ዘርጋ ዘርጋ ነገርን ዘርጋ ሪላክስ አድርጎ አንገት አሁን ቢነቀልብህ ሳትሰው እንዴ ስታርጋ ሰው ቢነቀልብህ ምን ልትሆን ነው? ጨረስን? ኦ ወይ ጎድነስ ዛኔ ለመድረስ ይችል ነበር። አይገርም እንዲህ ከዚህ በላይ አልሄድም ነበር። ገፈበት ግን አልሐምዱሊላህ ግን እንትን እኔ የምፈራው ኦሙቶ ባስ ነው። እኩል ይሆናል። አሁን እኩል ነው ግሬ መቶ ሂሉ ነው ሂሉ ነው የሚታየው። በተሄድስ እንደዚህ ላይ ነው አይደል? ቀድሞ እኮ ቀኝ እግሩ ለውጥ ነበረው ቅድም ቀኝ እግሩ ትንሽ ዲስታንስ ነው። የዚህኛው የባሰ ነበር። እኔማ ያንተሻለ ስፖርትም ስለምሰራ ኤቭሪዴ ትንሽ ለውጥ አለው ግን ስቲል ጉድ you're going to need stretching exercises እና ማሳጅን ያስፈልጋል። ለጊዜው the 6 weeks እስከ 8 weeks አንድ ያስፈልጋል።